የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ነገ የመልስ መርሃ ግብሩን በባህር ዳር ዓለም አቀፍ ስቴዲየም ያከናውናል። የስፖርት ቤተሰቡም የተለመደውን ድጋፍ እንዲያደርግ ነው የስብስቡ አባላት ለኢቲቪ የገለጹት። ማንደፍሮ ታደሰ ታሬንዛ ኢሚያካ ሚዶንግ ቢሪኪዞባ ሙጊጉ ቻኒዜሪያ ተሳትራጋ ኢጊሲ ዶቻምበሬ ቹሙጉ ኢትዮጵያ። ፓናማና ኮስታሪካ የሴቶች ከ20 ዓመት በታች የዓለም ዋንጫ አዘጋጅ አገራት ናቸው። በመጀመሪያ ጨዋታው ከሜዳ ውጪ ብሩንዲን የገጠመው የኢትዮጵያ ከ20 ዓመት በታች የሴቶች ብሔራዊ ቡድን 5-0 አሸንፎ መመለሱ ይታወሳል። ተጫዋቾቹና አሰልጣኙ በንድፈ ሐሳብና በተግባር ያዋሃድነውን ስልጠና ሜዳ ላይ ተግብረናል ይላሉ። ያለን ጊዜ ዝግጅት ጊዜ ራሱ ትንሽ ነበረ እና ከምንሰራው ይልቅ ደግሞ ክላስ ላይ ክላስ ምንማረው አለ በሱ ነበረ። በብዙ ነገር ተገንብተን ነበረ እና ጥሩ ነበረ ያለው ነገር። መጀመሪያ ኮንፊደንስ ነው፣ በራሳችን በጣም ኮንፊደንስ ነበር። እሱም በተግባርም በቲዮሪም በምንማረው ነገር በጣም ጥሩ ነገር ነበር የነበረው። ለኛ ሙሉ እምነት ነበረን፣ በቃ ወኔ ነበር፣ አንድነት ነበር። በጣም እንድናሸንፍ የሚያደረገን ያንን ነው። ያው አሸንፈን ለመምጣት ነበር ይሄ ነው አላማችንን አሳክተን መጥተናል። እኛም እንደ ባለሙያ ተጫዋቾችም እንደ ተጫዋች ብዙ ነገሮችን አውርተንበት ነበር ይሄ ነው። ተጫዋቾቹ በሜዳ ውስጥ ያሳዩት ኮሚትመንት ደስ ይል ነበር ከሁሉ በላይ። የብሩንዲ ቡድን ከእረፍት መልስ የተሻለ እንደነበር የሚናገሩት ተጫዋቾቹ ፕሮፌሽናል ተጫዋቾችን አካተው እንደነበርም አሰልጣኙ ፍሬው ኃይለ ገብርኤል ተናግሯል። ያስፈራሉ፣ ግን ለእኛ ምንም አልቀለው ነው። በጣም ጥሩ ነበሩ። ከእረፍት በፊት ነበረ ብዙ ጎል ያስቆጠር ነው። ከእረፍት በኋላ ደግሞ ያላቸው ጥንካሬና ብዙ ነገር ተነግሯቸው ነው ገብቶ የገቡት እና ጥንካሬያቸው የተሻለ ነበረ። ረዥም ኳሶችን ነው የሚጠቀሙት፣ ማለት ሁለቱንም ያማከለ ጨዋታ ነው የሚጫወቱት። ኳሱንም ረዥሙንም ነው የሚጫወቱት። ቲሙ ጠንካራ ነገሮች አሉት። ተጫዋቾቹም የእነሱ ብዙዎቹ በፕሮፌሽናል የሚጫወቱ አሉበት እዛ ውስጥ። እኛ መጀመሪያ ያገኘናቸውን እድሎች መጠቀማችን ብልጫ እንድንወስድ አድርጎናል ብዬ አስባለሁ። የመልሱ ጨዋታ ነገ ከቀኑ 10 ሰዓት ላይ 60 ሺህ ተመልካቾችን በሚያስተናግደው በግዙፉ ባህር ዳር ስታዲየም ይካሄዳል። በዚህ ጨዋታ የስፖርት ቤተሰቡ የተለመደውን ድጋፍ እንዲያደርግላቸው ተጫዋቾቹ ጥሪ አቅርበዋል። እሱንም እንደምናስደስት እንደምናሸንፍም ከጎናችን ሆኖ እንዲያበረታቱና እንዲደግፉ ነው። ያው ከዚህ በፊትም ድጋፋቸው አልተለየንም። አሁን የሚቀጥለው ጨዋታም ላይ ድጋፋቸው እንዳይለየን እኛም መልካም ስራ እንደምንሰራ እርግጠኛ ነኝ። አላለቀም ጨዋታ። ባላ ጋራ ይዞ የሚመጣው ነገሮች ብዙ ነገሮች ይኖራሉ። በሜዳችን እንደመጫወታችን መጠን ቲሙን ገብቶ ሁሉም ሰው እንዲደግፈው ፈልጋለሁ። ኢትዮጵያ የቅድመ ማጣሪያውን ውድድር ካለፈች ከማላዊና ዚምባብዌ አሸናፊ ጋራ በመጀመሪያው ዙር ትገናኛለች። የኢትዮጵያ ፕሪሚየር ሊግ 12ኛ ሳምንት ነገ በሚከናወኑ 6 ጨዋታዎች ይቀጥላል። የፕሪሚየር ሊጉ መሪ መቀለ 70 እንደርታም ከሜዳው ውጪ ከጅማ አባጅፋር ጋር ይጫወታል። አሰልጣኝ ገብረ መድኃኔ ቀድሞ ክለባቸውን ነው የሚገጥሙት። አሰልጣኙ ሁለቱንም ክለቦች ለፕሪሚየር ሊግ ክብር ያበቁ ናቸው። በአዲስ አበባ ስቴዲየም ቅዱስ ጊዮርጊስ ከሲዳማ ቡና የሚያደርጉት ጨዋታም ይጠበቃል። ፈረሰኞቹ ከሸገር ደርቢ ድል ማግስት የሚያደርጉት ጨዋታ ነው። ሲዳማም ወልዋሎን 5-0 ባሸነፍበት ስነ ልቦና ነው ጨዋታውን የሚያከናውነው። ቅዱስ ጊዮርጊስ ከሲዳማ ቡና የ24 ሰዓት ተጨማሪ እረፍት አግኝቶ ወደ ጨዋታው ይገባል። አዳማ ከተማ ከኢትዮጵያ ቡና ሌላኛው የነገ ጨዋታ ሲሆን ሱል ሽረ ከሐዋሳ፣ ወላይታ ድቻ ከድሬዳዋ፣ ወልቂጤ ከባህር ዳር ከተማ የነገ ሌሎች መርሃ ግብሮች ናቸው። ፋሲል ከነማ ከወልዋሎ ዓዲግራት ዩኒቨርሲቲ፣ ሰበታ ከተማ ከሀዲያ ሆሳዕና የሚያደርጓቸው ጨዋታዎች ደግሞ ሰኞ ይደረጋሉ። ከኢቲቪ ዜና ቻናል ወደ እናንተ የደረሱት የስፖርት መረጃዎቻችን በዚህ ተጠናቋል። ተመስገን እንዳንተ ልመለስ። አመሰግናለሁ በረከት። አመሰግናለሁ።